መግደል መሞታችን ከደም ወይ ከስጋ ከሰው ጋር አይደለም ከጦረኞቹ እንጂ በላይ ከላይ ካሉት ከመናፍስቱ ዓለም አሉ ቄስ አንዱ ዓለም በተለይ አንተኛው ባለ ትልቅ ሆዱ ባለ እልፍ ቀን እንታያለን በኢትዮጵያ ሰማይ ላይ ከሰፈፍ ካንስቶ ደማችን በገላችን መተንፈሻ ቀዳዳቱ ተቀዶ ቢታይ ቆዳችን ውስጥ ገላችን ወርዝቶ ስንቱን አመት ገፋነው ነገን ፈርተን በሰቀቀን እለት እለት ተስፋችንን ልባችን ስር እየቀበርን አው አጥያትን በሸፈንኩኝ ተበድዬ ይቅርባልኩኝ ቂም ጥላቻን ውጉዝ ብዬ ከፍቅሬ ማድ ባቋደስኩኝ የትረስ ነው ማሳደድህ ምን ሲሆን ነው የምትወኝ መልስልኝ እንጂ አንተን ነው ተጠየቅ አበቦች አርግፈህ ቶን የምትናፍቅ ፍቅርን አንቀህ ገለህ በግፍ የምትወርቅ ባራቆትከው ካዝና ህንፃ የደረደርክ በምንዱባን እንባ ግዙፍ ቦርጭ ከመርክ እንዳከሰልከው ትውልዴን የጥላቻ ሳት አንድደህ ወዴት ሄጄ ከማንጮኬ በምን ችሎት በሞገትኩህ ሳልጠራህ ከድሌ ጋር ተጣብቀህ ደሜን አንጠፍጥፈህ አጥንቴን አድርቀህ ሂድልኝ ብዬ እንደ ጮኩ ከሌት እስከ መዓልት እንደ ሞገቱ ተውሽሸኝ እንዳለች አድባሯ ሞፍ እንዲህ የእንባ እሳት በጉንጬ ላይ ይርገፍ ተውሽሸኝ አልሸሽም ተውሽሸኝ አልሸሽም እንዲያስነባ ባላለብኝ ጭለምለም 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 ተውሽሸኝ አልሸሽም ተውሽሸኝ አልሸሽም እንዲያስነባ ባላለብኝ ጭለምለም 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 ያው ቤቴን ተውኩል ሂድ አልከኝ ልሰድ ሲመችህ በስናይፐር ሳይመች ባውቋበድ አገር ካልወደመ ካልሆነ ዶጋመድ እንቅልፍ የማይወስድህ ምንድን ነው ፍጥረትህ ያውም ሚሊዮኑን ባፍህ ጎርሰህ ቢሊዮኑን ተንተርሰህ ሳታርስ ሳታጭድ በከመርከው ሳታቦካ በጋገርከው ተኝተህ ብላ ብላኝ ብያልኩ እንጂ ለክፉ ሥራህማ ክፉ ደሞዝ መች ልክፈልህ አልኩኝ ወዳጄ ታዲያ ምን ሊሉት ነው እንዲህ መፈራገጥ ከምድር ወደ ሰማይ እየጓኑ መፍረጥ ዝምታም ረቂቅ ፍቅርም ወሰናል ትግስትም ሲከፋው ይከፋል ክፉን ደሞ እንዲህ ልንገር ገና ጥንት እኮ ነው ሳትበቅል የሞትክ ታላቅ የአገር ጠንሳሽ ልበ ሰፊውን ሕዝብ ጠላት ነህ ስትለው አዎ ያኔ ነው ያውም አብሮ በልቶ ጠጥቶ ስለ ኢትዮጵያው ደሙን ተፍቶ ባልከሰከሰ አጥንቱን ሞቶ በዘራ ሕይወትን እድሜ ላንተ ባቀናት አገር ተባረረ ባረሰው ምድር ጦም አደረ ያውም ውርሻውን ነጥቀህ በሰባህ አጽሙን ቆርጥመህ በደለብክ ጭራሽ እሱኑ ተሳለብ ሁሉን በጫንቃው በቻለ ሩቅ አስቦ ስለ አገር በማባራ ከበሮ እንዲህ ባናቱ ትጨፍር ነውር ነው ነውር ነው ወዳጅ የሰይጣንን ድግምት ድጋሚ እንዳትደግ በሀገር ኢትዮጵያ ብሔር በብሔር ላይ ጥላት ሆኖ አያውቅ ውሸት ውሸት ፍጹም ሐሰት የመንጸፈ ደይኑ የሉሲፈር ተረት ተረት ያንተ እኮ ለታመር ያንተ እኮ ለጉር ነው በዘር በሃይማኖት አፋጭተህ አባልተህ ገደል ላደረስከው ከላይ ከአርያም የአምላክ ፍትህ ወጥቶ ከልቂት ሊታደገው በምዬ ኢትዮጵያ የምጩኸት እንባ የወረደን መልአክ ካልዋጥኩኝ ብለህ ያልክ አንተ የእውቀት የፍቅር ጥላት የድቅድቅ ጨለማ የድንቁርና አባት እንደ ዛር አጓርተህ እንዳንዳች ደንብረህ ዶክተሬን ብታጣ ኢንጂነሬን በላህ ከኢንጂነርም ኢንጂነሬን ከጨለማ መውጫ ፋኖስ ብርሃኔ ፋኖ ብርሃኔ ምስህ ከቶ ምንድን ይሆን የሞት የልቂት ማስዋረፊያው ከሌጊዮን ክፋት ከፍቶ ደም ሳይጋት የማይተኛው ደግሞ እሱን ህዝብ ልቀቅ እሱን ወገን ልቀቅ ምሽግ አታድርግ አቀበት ቁልቁለት ዶፍ የማይገድበው ከቀሪ ወገኑ ጋር የደም ኪዳን ያለው ብርቱ መንገደኛ ሩቅ አላሚ
እኔን የሚደንቀኝ አንተ ክፉ መንፈስ አንድ ጥያቄ አለ። ቂምና ጥላቻን በልቧ ሸክመ እንደ ልብ ስትነዳው ያበሽ ማንቀላፋት ጭራሽ አለመንቃት ፍጻሜው መቼ ነው? በልኔ ጨረስኩኝ የጅን ጨርሰው ምን ነው? የለህም መሰል የለህም መሰለኝ አየሩ ጸጣ ነው። አዎ የለህም መሰለኝ አጥያት ያጨቀየው ያ ክፉ ጠረንህ ካፍንጫ የራቀ ሲጎርፍ የኖረው ደም ከሰማይ ያረገው ግርዶሹም ለቀቀ። አዎ ባትኖር ነው አዛውንቶች ሳቁ ሕፃናት ቦረቁ። የለም ባትኖር ነው ይሄው ኢትዮጵያዬ ዜማ የድል የብስራት ታላቅ ድምፅ ተሰማኝ። በፍቅር ባንድነት ክፉ መንፈስህን ቀበሩት መሰለ። እንግዲህ ትውልዴ ምንም እንኳን ባይመሽ እርግጥ ነው ማርፈን አሁን ካማረልን ከቀናልን ገዱ ከጭቃ ካረንቋው ከዘር ማሳ ወጥቶ ባንድነት መደመር ብቻ ነው መንገዱ። ጅማ በደመቀው ብርሃን አገር ህዝብ ከለማ እመነኝ ትውልዴ ቅንጣት ሳታቅማማ በውን ዓለም ቁጭ ብለን ህልም በሚመስል እያየነው ያለው ለኢትዮጵያዬ ምጥቀት ለሀበሽ ዳግም ኩራት አብይ ምልክት ነው።